በትናንትና ሁለት ምሽት ላይ በኢትዮጵያ ፊልም ውስጥ በከፍተኛ ሁኔታ የሚታወቀው አርቲስት አማኑኤል ሀብታሙ በቁጥጥር ስር መዋሉ ሲነገር እንደነበር ይታወቃል። ለምን በቁጥጥር ስር ዋለ የሚለውን ጉዳይ አስመልክቶ ያሬድ ሹመቴ አንድ መረጃን አጋርቷል። እሱን ልንገራችሁም፣ እናንተ ይህንን መረጃ 5 ጊዜ ኮፒ ሊንክ አድርጉት። ከአርቲስት አማኑኤል ሀብታሙ በቁጥጥር ስር መዋል ጋር ተያይዞ ያሬድ ሹመቴ በማህበራዊ ገጹ ላይ እንዳጋራው ከሆነ ወደ አመሻሽ ላይ በስራ ጥድፊያ መሀል ሳለሁኝ ደወለልኝ ይላል። አስቸኳይ ነው ለምን እንደሆነ እንጃ፣ እቃዎቼን መልሰዋቸዋል፣ እኔንም እንፈልግሃለን ብለው እስካሁን ይዘውኛል፣ የአውሮፕላን መነሻ ሰዓቱ ሊያልፍብኝ ነው ሲል አርቲስት አማኑኤል ሀብታሙ ለያሬድ ሹመቴ እንደገለጸለት ተመልክቻለሁ። እንዴ ለምን የሚል ጥያቄ ያቀረበለት ያሬድ ሹመቴ ታዲያ እኔ እንጃ፣ ኤርፖርት ውስጥ ነው እስካሁን ያለሁት፣ ጉዞዬ ከደቂቃዎች በኋላ ነው፣ ግን እስካሁን ጠብቅ ብለው ይዘው እንዳቆዩኝ ነው በማለት እንደገለጸለት ገልጿል። ከአማኑኤል ሀብታሙ ጋር መጠነኛ መረጃዎችን ከተቀያየርን በኋላ አንዳንድ ነገሮችን አጣርቼ በቶሎ መልሼ እንደምደውለት ከነገርኩት በኋላ ስልኩ ተቋረጠ ብሏል ያሬድ ሹመቴ። ከደቂቃው በኋላ መልሼ ስደውል ግን ስልኩ ተዘግቷል፣ በተደጋጋሚ ብሞክርም ያው ነው አይሰራም ሲልም ያሬድ ሹመቴ ገልጸዋል። ከዚህ ባለፈም ከቤተሰቦቹ ባገኘሁት መረጃ መሰረት ይህንን ማስታወሻ እስካሰፈርኩበት ሰዓት ድረስ አማኑኤል ፖሊሶች ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛል ብሏል። ቤተሰቦቹ ምራት እንዳደረሱለትና በፖሊስ ስለተያዘበት ጉዳይ እርሱም ይሁን በህግ ስር ያዋሉት ፖሊሶች ምንም አይነት መረጃ እንዳልሰጧቸው አረጋግጫለሁ ብሏል። አማኑኤል ሀብታሙ እብደት በህብረት የተሰኘውን ተወዳጁንም አዲስ ባለ አንድ ሰው የሙሉ ሰዓት ቲያትሩን እስራኤል ሀገር ለሚገኙ ተመልካቾች ለማሳየት በጉዞ ላይ ሳለ ነው ትናንትና ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ በኢትዮጵያ አየር መንገድ ውስጥ በፖሊስ ተይዞ ወደ እስር ቤት የተወሰደው ሲል መረጃውን ያደረሰን ያሬድ ሹመቴ ነው። ሰበር መረጃዎችን ይፈልጋሉ? እንግዲያውስ ፎሎ ማድረጋችሁን ላስታውሳችሁ። መልካም ቀን።